سليم القلب لا أحمل للناس سوى الحب. በትላንትና ወለት ከዱባይ የመጡ ትላልቅ አሚሮች ባቡል ካይር በጎ አድራጎት ድርጅት ጉብኝት አደረጉ። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሳሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እንግዲህ እንደምትመለከቷቸው ከዱባይ የመጡ ትላልቅ አሚሮች ኢትዮጵያ ያለውን ባቡል ካይር በጎ አድራጎት ድርጅት ጉብኝት አድርገው አቀባበል ተደርጎላቸዋል። እንግዲህ ትላንትና ባቡል ካይር ከዱባይ የመጡ ሼህ መሐመድ ቢን ዛይድ የዩኒቨርሲቲ ፕሬዝዳንት ዶክተር ካሊፋ ሙባሪክ አልዳሃሪ ጉብኝት አድርጓሉ። በጉብኝቱ ሰዓትም እጅግ በጣም ደስ የሚል ቆይታ እንዳሰለፉና በጉብኝቱ ሰዓት እስከዛሬ ከጎበኘኋቸው ተቋማት ልቤን የነካኝ ለሰው ልጅ ትልቅ ክብር የሰጠኝ ድርጅት እንደ ባቡል ካይር አላየሁም። በጣም ትልቅ ስራ ነው የምትሰሩት። እኔ በእናንተ በጣም ኮርቻለሁ በማለት ለድርጅቱ ዋና ስራ አስኪያጅ የተሰማቸውን ደስታ በጉብኝቱ ወቅት ገልጿል። እንደምታዩቸው እዚህ ጋር የምታዩቸው አቀባበል ተደርጎላቸው ያለውን እዛ ጋር ያለውን ሰው በሙሉ አይተው በጣም ደስ ብሏቸዋል። እዚህ ጋር እንደምታዩቸው ነው እንግዲህ ቴምር ቀርቦላቸው ቡና ሁሉ ነገር እያስተናገዷቸው ነው የሚገኘው እና በጣም ነው ደስ የሚለው። በአለም ዳርቻ ያለው ሁሉም ያው ይተሳሰባል ማለት ነው። እዚህ ደግሞ እኛም ብንተሳሰብ ምን አይነት ደረጃ ምን አይነት ቦታ እንደምንደርስ ግልጽ ነው። እንግዲህ በአለም ዙሪያ ያለ ሰው እንግዲህ እየተደጋገፈ ነው የሚገኘው። እንደምታዩቸው እነዚህ ሰዎችም ከዱባይ ተነስተው ኢትዮጵያ ያለውን ባቡል ካይር በጎ አድራጎት ድርጅት የመጡት ድጋፍ ለማድረግ ነው። ያው እነሱ በሚፈልጉት ነገር እዚህ ጋር ጋህዋ ተዘጋጅቶላቸው ቴምር ተዘጋጅቶላቸው እዚህ ጋር እያስተናገዷቸው ነው። እንግዲህ ያለውን ነገር ዞር ዞር ብለው ደግሞ ያለው እንደምታዩት እዚህ ጋር እያስተናገዱ ነው። እዚህ ጋር ሙስሊም ክርስቲያን አይባልም፣ የትኛውም እምነት ተከታይ ቢሆን ባቡል ካይር በጎ አድራጎት ድርጅት ተቀብሎ ነው እንግዲህ የያዛቸው እና ደስ የሚል ነው። እዚህ ጋር ግማሹ ያጨበጭባል፣ ግማሹ ያስተናግዳል እና በጣም ደስተኛ ናቸው። እዚህ ጋር ጉብኝት ባደረጉበት ሰዓት በጣም ነው ደስ የሚለው። እንጀራ ሲጋግሩ ነበረ። እንደምታያቸው እዚህ ጋር እያስተናገዱ ነው። ወደ ኢትዮጵያ ሲገቡም ደግሞ ደስ የሚል አቀባበል ተደርጎላቸዋል እና ምን ለማለት ፈልጌ ነው፣ ሁላችንንም እንተሳሰብ። እዚህ ጋር ቅድም እንዳልኳችሁ ሙስሊም ክርስቲያን፣ የተለያየ እምነት ያላቸው ሰዎች ቢኖሩም ይሄ ነገር በቃ በጎ ነገር ለማድረግ እምነት፣ ብሄር፣ ምንም ነገር አይገድብም እና ሁላችንም አንዱ ነን። እርስ በራሳችን ብንተሳሰብ ዘር፣ ቀለም፣ ጎሳ ምናምን ሳንል በአንድነት አሁን ያለውን የኑሮ ውድነትን ያሁ እንደዚህ ብንደጋገፍ እንቀርፈዋለን። የተራበውን ብናበላ፣ የተጠሙትን ብናጠጣ፣ እንደዚህ በቃ እርስ በርሳችን አንዱ ከሌለው ለአንዱ ያለውን በማካፈል ሲሆን ሁሉንም ነገር ማድረግ እንችላለን። ግን ደግሞ ምስኪኖቹን ባንረሳቸው መልካም ነው። እዚህ ጋር እንደምታያቸው ትላልቅ ሰዎች ናቸው፣ አረጋውያን ናቸው። በዚህ እድሜያቸው እንግዲህ ጧሪ ቀባሪ የሌላቸው ናቸው። እነዚህንም ደግሞ በቻልነው አቅም ብንደግፋቸው፣ ከነሱ ጎን ብንሆን፣ አቅም ያለን ይሁን በቃ ሰርተን መለወጥ የምንችል ትንሽ ባለን ነገር ደግሞ እነዚህ ሰዎችን ብናስታውሳቸው መልካም ነው። በየቦቱ የወደቁ ሰዎች አሉ። የሚጦራቸው ሰው የሌላቸው፣ የሚቀብራቸው ሰው የሌላቸው፣ ልጅ የሌላቸው በጣም በርካታ ሰዎች አሉ እና እነዛ ሰዎችን ብንደግፋቸው ከነሱ እነሱን የትኛውንም እምነት ተከታይ የሆኑ የትኛውም ብሄር የሆኑ ብሄር፣ ሃይማኖት፣ ቀለም ምናምን ሳንል ማለት ነው ብንደጋገፍ ጥሩ ደረጃ እንደርሳለን። እንግዲህ እዚህ ጋር የሚያደርጉትን ነገር እየተመለከታችሁ ነው። ይህንን ነገር በህይወታቸው ሰርተው አያውቁም፣ ግን ደግሞ ያው ለበጎ አድራጎት ስለሆነ እንጀራ እየጋገሩ ነው። እነዚህ ሰዎች እንኳን እንጀራ አመጋገር ማድቤት ራሱ ገብተው ሰርተው አያውቁም። አረቡ ዓለም ላይ ያላችሁ ሰዎች ታውቃላችሁ። ግን ደግሞ በጎ ነገር ነው መልካም ነገር ነው። እንደዚህ ለመስኪን የሚበላ ነገር ነው ብለው እንትን ስላሏቸው ይህን ነገር እኛም መስራት አለብን ብለው እንደምትመለከቱት እንጀራ እየጋገሩ ነው እና በጣም ደስ የሚለው ያው ረጅም እድሜ ከጤና ጋር እመኝላቸዋለሁ። በተለይ ደግሞ ባቡል ካይር በጎ አድራጎት ድርጅት ያቋቋመችው ንግስታችን
የእውነት ቃል የለኝም እሷንም የምገልጽበት ማለት ነው። ሴቱናችሁ በሴትነታችሁ ደግሞ እንደዚህ ጀግና ስትሆኑ በጣም ደስ የሚለው ወላሂ ነው የምላችሁ። የሴት ጀግና ያስደስተኛል። በቃ ምን ልበላችሁ፣ ሴት ጀግናዎች በጣም ያስደስቱኛል። እና በርቱልኝ፣ በጣም እናመሰግንሻለን፣ እንወድሻለን። እዚህ ጋር እንደምትመለከቷት ስጦታ እየሰጣች ነው፣ ለእሷም ስጦታ መጥቶላታል። እና በጣም ደስ ይላል፣ ስጦታውም እየተከፈተ ነው። ማሻአላህ ተባረከላህ። ቁርአን ነው እንደምትመለከቱት፣ ቁርአን ተሰጣቸው ለሼኩ እንደምትመለከቱት። ጋቢም ማሻአላህ ተባረከላህ። እና በጣም ነው ደስ የሚለው። እህታችን ክበሪልኝ፣ ወላሂ ቃላት የለኝም። እንደምታዩት እንግዲህ ቀለል አድርጋ የከፈተችው ባቡል ከይር በጎ አድራጎት ድርጅት ለዚህ ደረጃ በቅቷል። ገና ደግሞ ያድጋል፣ ትልቅ ደረጃ እንደምደርስም ተስፋ አለኝ። እንግዲህ ለሁላቸውም ለመጡ እንግዶች ስጦታ ተበርክቶላቸዋል። እዚህ ጋር ደግሞ ህጻናቶቹ እንደምታያቸው ነው፣ አበባቸውን ይዘው አቀባበል ሲያደርጉላቸው ነው። እና በጣም ነው ደስ የሚለው። እና ሁላችንም መልካም ነገር የምንሰራ የተራቡትን የምናበላ የተጠሙትን የምናጠጣ መልካም ነገሮችን ሁሉ የምንሰራ ባሪያ አላህ ያደርገን። ወላሂ ከምንም በላይ የሚያስደስተው መልካም ነገርን ሰርቶ መልካም አሻራን አስቀምጦ በዚች ዓለም መሻገር ነው። እቺ ዓለም መሸጋገሪያ ድልድይ ናት አይደል የሚባለው? ስለዚህ መልካም ነገር መልካም መሸጋገሪያ ድልድዮችን ሰርተን ገንብተን ብናልፍ ደግሞ ለእኛም ጥሩ ነገር ነው፣ እንዲሁም ደግሞ ለትውልድ መልካም አሻራ አስቀምጠን እናልፋለን። እና በዘረኝነት ተዘፍቃችሁ ያላችሁት፣ በመጥፎ ነገር ላይ ተዘፍቃችሁ ያላችሁት፣ ከዛ ነገር ላይ ወጥታችሁ መልካም ነገር ብትሰሩ ለህሊናችሁም እረፍት ነው፣ አንደኛ ደግሞ ለሀገሩም መልካም ስራ ነው። እንዲሁም ደግሞ በዙሪያችሁ ያለው ሰው እናንተን አይቶ እናንተን ተመልክቶ መልካም ነገርን ያደርጋል፣ መልካም ስራን ያደርጋል። እና መልካም ነገርን ሁሉ እናደርግ ለማለት ነው ቤተሰቦች። መልካም ነገር የሰራ ሰው ውጤቱን እንደዛው መልካም ነገር ነው። እና ሁላችንም መልካም ነገር የምንሰራ አላህ ያደርገን። ዘረኝነትን አላህ ያጥፋልን። ዘረኝነት ጥንብ ናት ብሏል ነቢያችን አለይሂ ሰላቱ ወሰላም። እና ቤተሰቦቻችን መልካም ነገር እንስራ ለማለት ነው ይህን ቪዲዮ ወደ እናንተ ሼር ያደረግኩት። ስለተከታተላችሁኝ አመሰግናለሁ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ። Oh.